ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። ይሄ ፓፒዮ ኤምፓየር ኢትዮ ስቱደንትስ ዩቲዩብ ቻናል ነው። ቴራፒ ስሪን ነው እያየን ያለ ነው። ከፕሬግናንሲ ጋር ተገናኝተው ያሉት ችግሮች እና የምንጠቀማቸው ሜዲኬሽኖች የትኞቹን አቮይድ ማድረግ እንዳለብን እና በአጠቃላይ ያሉትን ሁኔታዎች ነበር እስካሁን እያየን የቆየ ነው። ይሄኛው ላስት ኤፒሶድ ነው። የዚህኛው ከፕሬግናንሲ ጋር ተገናኝቶ የሚኖሩ ችግሮች የመጨረሻው ኤፒሶድ ነው። ሶ ኢን ዚስ ኤፒሶድ ስለ ክሮኒክ ኢልነስ ኢን ፕሬግናንሲ እናያለን። ባለፈው አኪዩት ኢልነሶችን አይተን ነበር፣ እንዴት ትሪት እንደምናደርጋቸው። በዚህኛው ክሮኒክ ኢልነሶችን እንዴት ትሪት እንደምናደርጋቸው፣ የምንጠቀማቸውን ደርማቶሎጂ ኮንዲሽን፣ አስማ፣ ኤፒlepsy ካለ፣ ዲፕሬሽን ካለ እነዚህ ነው የምናየው። አክቹአሊ ክሮኒክ ኢልነሶች ማለት ነው እነዚህ ናቸው። ሶ አስማ ላይክ አለርጂክ ሪናይተስ እና አስማ አለ ዜን ደርማቶሎጂክ ኮንዲሽኖች አሉ፣ ዜን ሲስተሚክ ኤጀንቶች፣ ከዛ በኋላ ኤፒlepsy፣ ከዛ በኋላ ዲፕሬሽን ነው የምናየው። ክሮኒክ ኢልነስ ኢን ፕሬግናንሲ ያልቃል። ይሄን ካየን በኋላ ሰርቫይካል ሪፔኒንግ እና ኢንደክሽን፣ ሰርቫይካል ሪፔኒንግ እና ኢንደክሽን፣ ሌበር ኢንደክሽን ምንድነው የሚለውን እናያለን። ሰርቫይካል ሪፔኒንግ እና ሌበር ኢንደክሽን አስ ዌል አስ ሌበር ኢንደክሽን ላይ የምንጠቀማቸው ሌበር ኢንዲዩስ ለማድረግ የምንጠቀማቸው ሜዲኬሽኖች እነማን ናቸው የሚለውን እናያለን። ከዛ በኋላ we will see how to use a medication related to relaxation as well as lactation ላይ የምንጠቀማቸውን ሜዲኬሽኖች እናያለን። እንጨርሳለን ማለት ነው። 18 ስላይድ ነች። allergic rhinitis and asthma. So all pregnant patients with asthma should have access to albuterol. So albuterol. So ሁሉም ፕሬግናንት ሴቶች አስማቲክ የሆኑ አስም ያለባቸው ፕሬግናንት ሴቶች ግዴታ ከእጃቸው ምን መጥፋት የለበትም፣ አልቡቴሮል መጥፋት መቻል የለበትም። ሶ አልቡቴሮል a treatment of choice ማለት ነው። ሶ a treatment of first line drug ማለት ነው። it is a first line drug ነው። low dose ICS ወይም inhalational corticosteroids they are the treatment of choice for a woman with mild persistent asthma. So with a mild persistent asthma ከሆነ ያለባቸው low dose የሆነ inhalational corticosteroids they are treatment of choice ናቸው፣ mild persistent asthma ከሆነ። so እነዚህ low dose ICS ወይም inhalational corticosteroids ቡዴሶናይድ ናቸው ማለት ነው። ቡዴሶናይድ ከነዚህ ከሎው ዶዝ ICS ቡዴሶናይድ it is a preferred type of medication ነው ማለት ነው። ሌላው ከነ ክሮሞዲን፣ ኒኮቲን ሪሴፕተር አንታጎኒስት እና ቲኦፍሊኖች አልተርናቲቭ ኤጀንቶች ናቸው ማለት ነው። ስለዚህ ማይልድ የሆነ ፐርሲስተንት አስማ ከሆነ ያለባትና ጥይቷ ማይልድ ከሆነ ICS የምንጠቀመው ምን አይነት ICS ነው? ሎው ዶዝ ICS ነው የምንጠቀመው ማለት ነው። ከዚህ ሎው ዶዝ ከሆኑት ICSዎች ደግሞ የትኛው ነው ፕሪፈርድ ሜዲኬሽን? ቡዴሶናይድ ነው ማለት ነው። ከዚህ ውጪ ቡዴሶናይድ ግን ከሌለና ቶለረብል ካልሆነ ፔሸንቱ የምንጠቀመው አልተርናቲቭ ኤጀንቶች እነማን ናቸው? እነ ክሮሞሊን፣ ሊኮትሪን ሪሴፕተር አንታጎኒስት እና ቲኦፍሊኖች ዛር አልተርናቲቭ ኤጀንትስ ናቸው ማለት ነው። አልተርናቲቭ ኤጀንትስ ቱ ዋት? ቱ ቡዴሶናይድ። ቡዴሶናይድ ምንድነው እሱ? ሎው ዶዝ ICS ነው። ለማን ነው እሱ ሎው ዶዝ ICS የሚሰጠው? ማይልድ ለሆነ ፐርሲስተንት አስማ ነው። ሶ ፎር ሞደሬት የሆነ ፐርሲስተንት አስማ ከሆነስ ምንድነው እሱ የምንጠቀመው? ማይልድ ለሆነው ሎው ዶዝ ICS የምንጠቀም፣ ቡዴሶናይድን የምንጠቀም ከሆነ ቡዴሶናይድ ከሌለ ደግሞ ክሮሞሊን እና ሊኮትሪን አንታጎኒስት የምንጠቀም ከሆነ ሞደሬት ለሆነ ፐርሲስተንት አስማ ምን አይነት ሜዲኬሽን የምንጠቀመው? we will use either የመጀመሪያው ICS ሎው ዶዝ ICS ዶዙን መጨመር እንችላለን፣ ሞደሬት ከሆነ ማለት ነው። አስማ ዶዙን ሎው ዶዝ ICS የነበረውን ሞደሬት ዶዝ እንዲሆን ዶዙን ከፍ ማድረግ እንችላለን። ያም ማይሆን ከሆነ ደግሞ we can use a combination of low dose ICS with a long acting beta 2 agonist. so ከቤታ 2 አጎኒስት ጋር ሎንግ አክቲንግ ቤታ 2 አጎኒስት ከሆነ ኤጀንት ጋር ሎው ዶዝ ICSን መቀላቀል እንችላለን ማለት ነው። ስለዚህ ኮምቢኔሽኑ ላይ ማንና ማንን ነው ኮምባይን የምናደርገው? ቤታ 2 አጎኒስቶችን ከሎው ዶዝ ICS ጋር። ሲቪር የሆነ ፐርሲስተንት አስማ ከሆነስ ሎው ይሄ ቀለል ያለ ፐርሲስተንት አስማ ከሆነ ቡዴሶናይድ ሎው ዶዝ ICS እንጠቀማለን አለን። ሞደሬት የሆነ አስማ ከሆነ ICSን with long acting
ቤታ ቱ አጎኒስት ወይም ደግሞ ዶዙን ከፍ እናደርጋለን አለን። what if there is a severe የሆነ ፐርሲስተንት አስማ ካለ ምንድን ነው እሱ የምንጠቀመው? in case of this severe persistent asthma the ICS ወይም inhalational corticosteroids they should be increased to the highest dose ranges. so እነዚህ ኢንሃሌሽናል አይሲኤሶች ኢንሃሌሽናል ኮርቲኮስቴሮይዶችን አት ሃየር ዶዝ ነው የምንጠቀመው የመጀመሪያው ማለት ነው። ናት ኦንሊ አት ሃየር ዶዝ መጠቀም ብቻ አይደለም we will add some systemic corticosteroids as needed. so እንደ አስፈላጊነቱ እንደ ሲቪሪቲው አስፈላጊ ሲሆን ሲስተሚክ ኮርቲኮስቴሮይዶችንም አብረን ሰፕሊመንት ልናደርግ እንችላለን ማለት ነው። so ICSዎች they are the most effective treatment for allergic rhinitis during pregnancy. ካሉት ሜዲኬሽኖች ICS ወይም ኢንሃሌሽናል ኮርቲኮስቴሮይዶች they are the most effective treatment in treating allergic rhinitis during pregnancy. እነማን ናቸው እነዚህ ICSዎች ስንል በተለይ ለአለርጂ የምንጠቀማቸው እነ ቤክሎሜታዞን እና እነ ቡዴሶናይዶች ሞስትሊ የምንጠቀማቸው ICS ናቸው። ቤክሎሜታዞን እና ቡዴሶናይድ ማለት ነው። ከነዚህ ውጪ እነዚህ በጣም ሞስትሊ የምንጠቀማቸው ናቸው ቤክሎሜታዞን እና ቡዴሶናይድ። ከነዚህ ውጪ ግን እንደ ፈርስት ላይን ቴራፒ የምንቆጥራቸው ሜዲኬሽኖች ደግሞ አሉ። ማናቸው እነዚህ ሜዲኬሽኖች? እነ ናሳል ክሮሞሊን፣ ናሳል የሚሰጥ ክሮሞሊን፣ ፈርስት ጄኔሬሽን አንቲሂስታሚኖች እነ ክሎርፌኑራሚን፣ እነ ትራይፔሌናሚን፣ እነ ሃይድሮግዚን የምንላቸው they are also considered as a first line therapy ማለት ነው። so እነ ሲትሪዚን እና እነ ሎራቴዲን they have not been as extensively studied ብዙም ስላልተጠናባቸው ሴፍቲ ዳታቸው ሊሚትድ ነው ማለት ነው። ስለዚህ ሎራቴዲን ዝም ብለን አንጠቀመው ምክንያቱም ሴፍቲ ዳታው ኤፊሽንት ወይም ሊሚትድ ስለሆነ ማለት ነው። ሾርት ተርም ቶፒካል ኦክሲሜታዞሊን ወይም ደግሞ ICS may be preferred over oral decongestants especially during early pregnancy. so early pregnancy ግን ሲኖር አንዳንዴ ሾርት ተርም የሚሰሩ ICSዎችን መጠቀም እንችላለን ቶፒካል ኤጀንቶች ማለት ነው። so among short term topical agents of ICS most widely የምንጠቀመው ደግሞ ቶፒካል ኦክሲሜታዞሊን ነው ማለት ነው። so ቶፒካሊ ከሆነ ኦክሲሜታዞሊን አለ፣ ናሳሊ ከሆነ ክሮሞሊን አለ፣ ኮመንሊ ደግሞ ሞስትሊ የምንጠቀመው ደግሞ ቤክሎሜታዞን እና ቡዴሶናይድ አለ ማለት ነው። እነዚህ ICSዎች ናቸው they are used to treat allergy related to pregnancy ማለት ነው። ሌላው ደርማቶሎጂክ ኮንዲሽኖች ላይ ነው። so dermatologic conditions topical agents with minimal pregnancy risk ያላቸው እነዚህ እዚህ ጋር የተጠቀሱት ናቸው። እነዚህ አጠቃላይ የተጠቀሱት ሚኒማል የሆነ ፕሬግናንሲ ሪስክ ነው ያላቸው። ቶፒካል ኮርቲኮስቴሮይድስ are considered to have a minimal pregnancy risk but should be applied at the lowest possible dose for the shortest time. እነዚህ ቶፒካሊ አድሚኒስተር የሚደረጉ ኮርቲኮስቴሮይዶች they are considered to have minimal የሆነ pregnancy risk ነው ያላቸው። ቢሆንም ግን they should be applied at the lowest possible dose for the shortest time. ዶዙ በጣም ማነስ መቻል አለበት። again duration of time የምንጠቀመው duration of time በዛው ልክ shortest መሆን መቻል አለበት። so ሌላው ሲስተሚክ ኤጀንቶች አሉ that are saving pregnancy ማለት ነው። so እነዚህ ሲስተሚክ ኤጀንቶች which are saving pregnancy እነዚህ እዚህ ጋር የተጠቀሱት ናቸው ማለት ነው። like ናሳይልክሎቪር፣ አሞክሳሲሊን፣ አይሶማይሲን፣ ሴፋሎስፖሪን እና ክሎርፌኑራሚን እያልን እንቀጥላለን ማለት ነው። lidocaine and lidocaine with epinephrine they are also considered a safe drug during pregnancy ማለት ነው። lidocaine እና as well as lidocaine ከኤፒኔፍሪን ጋር ቀላቅለን ብንጠቀመው እነዚህ ሲስተሚክ ኤጀንቶች ሴፍ ናቸው ማለት ነው። ግን ሴቭ ያልሆኑ ሲስተሚክ ኤጀንቶች ደግሞ አሉ። እነ ሚቶትሪክሲት ለሪማቶይድ አርትራይተስ የምንጠቀመው፣ እነ ታሊዶማይድ ፎር ሞርኒንግ ሲክነስ የምንጠቀመው፣ እነ አይሶስሪቲን፣ እነ ፍሎሮዩራሲል እነዚህ እንዳለ ሙሉ በሙሉ they are avoided during pregnancy ማለት ነው። so epilepsy meaning ካቴጎሪ ኤክስ ናቸው ማለት ነው እነዚህ ሜዲኬሽኖች። ሌላው ክሮኒክ ኢልነስ during pregnancy ማየት ያለብን ኤፒሌፕሲ ነው። so a risk for malfunction in this is twice the rate in the general population. በጣም ሪስኪ ነው፣ ሁለት እጥፍ ነው። the rate of malfunction is increased in epileptic women childbirth as a result of fetal exposure to anti-epileptic drugs. anti-epileptic drug መሰጠት ባይሰጡ ጥሩ ነው ፕሬግናንት ሴቶች ላይ። ግዴታ ግን ሲሆን ዶሱ በጣም መቀነስ መቻል አለብን አንደኛ።
ሁለተኛ ፎሊክ አሲድ በደንብ ሰፕሊመንት ማድረግ አለብን፣ የመጀመሪያው ቪዲዮችን ላይ እንዳየነው ማለት ነው። ኮምቢኔሽን ኦፍ አንታይ ኤፒሌፕቲክ ድረግ ሃቭ ኤ ሃይ ሪስክ ኦፍ ማልፎርሜሽን። በተለይ ደግሞ ጭራሽ አንታይ ኤፒሌፕቲክ ራሱ እንኳን አንድ ብቻውን እንኳን ጉዳት አለውና ሞኖቴራፒ ነው በቃ ያለን ኦንሊ ቾይስ ማለት ነው። ኮምባይን ካደረግናቸው በዛው ልክ ማልፎርሜሽን የማምጣት ፕሮባቢሊቲያቸው ከፍተኛ ነው የሚሆነው። the anti-epileptic drug monotherapy is recommended with a medication regimen optimization occurring before conception, so ከኮንሰፕሽን በፊት ማለት ነው። የምንጠቀማቸው አንታይ ኤፒሌፕቲክ ሜዲኬሽኖች ሞኖቴራፒ ቢሆን ይመረጣል። ሚኒንግ አንድ ሜዲኬሽን ብቻ ብንጠቀም ጥሩ ነው ተብሎ ነው የሚታሰበው። ኦል ውመን ዊዝ ኤፒሌፕሲ ሹድ ቴክ ፎሊክ አሲድ ሰፕሊመንት 4 to 5 ሚሊግራም ዳይሊ። ልክ የመጀመሪያው ቀን ቪዲዮ ላይ እንዳየነው ሁሉ ማንኛውም ኤፒሌፕቲክ ፔሸንት አት ሎው ዶዝ ሜዲኬሽኑን መውሰድ የመጀመሪያው ሪኮመንዴሽን ነው። ሁለተኛው ሪኮመንዴሽን ደግሞ ፎሊክ አሲድ ከ4 እስከ 5 ሚሊግራም መውሰድ አለበት በየቀኑ ማለት ነው። ሶ to correct the vitamin K deficiency in newborns, a woman should take 10 milligram oral vitamin K1 daily during the last month of gestation. so vitamin K deficiency ለማስተካከል አትሊስት የመጨረሻው ወር አካባቢ ላይ 10 ሚሊግራም ኦራሊ ቪታሚን ኬ ብትወስድ ጥሩ ነው በየቀኑ ማለት ነው። ይሄ ማንን ለማከም ነው? ኤፒሌፕሲን ለማከም ማለት ነው። ሶ ዲፕሬሽን ላይ የምንጠቀመው ሜዲኬሽን አንደኛ ዶዙን አት ሎወስት ፖሲብል ዶዝ ብንጠቀም ጥሩ ነው። የምንጠቀማቸው ሜዲኬሽኖች ደግሞ ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር፣ ይሄ ሴሮቶኒን ወይ አፕቴክ እንዳይሆን በፕሪሲናፕቲክ ኒውሮኖች ተመልሶ እንዳይወሰድ ብሎክ የሚያደርግ ሴሮቶኒን ብቻ ሴሌክቲቭሊ ሴሮቶኒን ብቻ የሴሮቶኒን ወይ አፕቴክ ብሎክ የሚያደርጉ ወይም ኢንሂቢት የሚያደርጉ ሜዲኬሽኖች መጠቀም እንችላለን። እነዚህ ሜዲኬሽኖች አሉ እና እነዛን ሜዲኬሽኖች መጠቀም እንችላለን ማለት ነው። ሶ about 1 or 2 babies per 1000 are exposed to selective serotonin reuptake inhibitor in utero develop persistent pulmonary hypertension። ስለዚህ እነዚህን እነ ፍሎግዜቲንን ምናምን ስንወስድ which is selective serotonin reuptake inhibitor በጣም ከአንድ ሺህ አንዷ ፐርሲስተንት ፐልመነሪ የሆነ ሃይፐርቴንሽን ዲቨሎፕ ልታደርግ ትችላለች ማለት ነው። the risk was 6 times greater in infants born to a woman who took selective serotonin reuptake inhibitor after week 20 of pregnancy. so በተለይ ከ20 ሳምንት በኋላ ካረገዘች ከ20 ሳምንት በኋላ እነዚህን ፍሎክሴቲን ወይም እነ ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር ክላስ ኦፍ ድረግን ብትወስድ ቱ ትሪት ዲፕሬሽን ከአንድ ሺህ አንዱ ተጋላጭ ይሆናል ብለናል። ከ20 ሳምንት በኋላ ግን ቢሆን ደግሞ ሞር 6 እጥፍ ተጋላጭነቷ ከፍ ያለ ይሆናል ማለት ነው። ሌላው ጨረስን። ክሮኒክ ኢልነስ ሌበር ኤንድ ዴሊቨሪ ነው የምናየው። ሌበር ኤንድ ዴሊቨሪ ፕሪተርም ሌበር የምንለው አለ። ይሄ ፕሪተርም ሌበር ማለት ያው 37 ዊክ ሳይደርስ ቀድሞ ሲወለድ ፕሪተርም ሌበር እንለዋለን። ቶኮላይቲክ ቴራፒ የምንለው ደግሞ ይሄኛው ለተለያዩ ምክንያቶች ዴሊቨሪውን ፖስትፖን ማድረግ፣ በተለይ ፖስትፖን የምናደርገው ወይም ደግሞ ከ37 እንዲያልፍ የምናደርገው ለምንድን ነው? እሱ አንደኛ to allow for the administration of antenatal corticosteroids to improve pulmonary maturation እንዲኖር ፖስትፖን እናደርገዋለን። ለንግ ማቹር እንዲያደርግ ማለት ነው። ፐልመናሪው ማቹር እንዲያደርግ ኮርቲኮስቴሮይዶችን መስጠት መቻል አለብን። ስለዚህ እነዚህን አንቲናታል ኮርቲኮስቴሮይዶችን ለመስጠት እንዲመቸን ነው ትንሽ ገፋ የምናደርገው ዴሊቨሪውን ማለት ነው። አጌን ትራንስፖርቴሽን of the mother to the facility equipped to deal with a high risk delivery. so አንዳንዴ ከውልደት ጋር ተያይዞ ሃይ ሪስክ ወይም ኮምፕሊኬሽኖች ሊኖሩ ስለሚችሉ እነዛን ሪስኪ የሆነ ዴሊቨሪ የሚኖር ከሆነ ኢኩፕመንት መኖር መቻል አለበት፣ መሳሪያ መኖር መቻል አለበት፣ የተለያዩ ሜዲኬሽኖች መኖር መቻል አለባቸው። ይሄ ደግሞ የሚሆነው ፋሲሊቲ ውስጥ ነው። ስለዚህ እናትይቷ ፋሲሊቲው ጋር እስክትደርስ ድረስ አትሊስት የሚፈለግበት ቦታ እስክትደርስ ድረስ ዩዚንግ ቶኮላይቲክ ቴራፒ ድረጉን ህፃኑን ዴሊቨር እንዳይሆን ፖስትፖን ማድረግ ይቻላል ማለት ነው። ምጡን መግፋት ይቻላል።
በአጭር አማርኛ ምጡን መግፋት ማለት ነው። ወደዛ እንዳይመጣ መግፋት ይቻላል። ሶ ምጡን ለመግፋት ፖስትፖን ለማድረግ ወይም ቶኮላይሲስ ላይ የምንጠቀማቸው ሜዲኬሽኖች አሉ። ሶ the medication is used in tocolysis includes magnesium sulfate, the beta adrenergic agonist, ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግ እና ካልሲየም ቻናል ብሎከሮችን ነው የምንጠቀመው። ሶ እነዚህ ሜዲኬሽኖች ነው የምንጠቀመው ኢንቶኮላይሲስ ማለት ነው። ሶ ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግ አለ፣ ካልሲየም ቻናል ብሎከር አለ፣ አድሬኖርጂክ አጎኒስት እና ማግኒዚየም ሰልፌት አለ። ሪኮመንድድ ዶዝ ኦፍ ተርቦታሊን የምንጠቀመው 250 እስከ 500 ማይክሮግራም ነው። ሰብኩታኔስሊ ነው የሚሰጠው ኤቭሪ 3 to 4 hours። ማተርናል ሳይድ ኢፌክቶች አሉት። ተርቦታሊን የምንጠቀም ከሆነ ከ250 እስከ 500 ሚሊግራም ማተርናል ሳይድ ኢፌክቶች አሉት። ላይክ ሃይፐርካሌሚያ ሊያመጣ ይችላል፣ አሪቲሚያ፣ ሃይፐርግላይሲሚያ፣ ሃይፖቴንሽን ኤንድ ፐልሞናሪ ኢዴማ ከሌሎች ሜዲኬሽኖች ይልቅ በጣም ከፍ ባለ ሁኔታ ሊያመጣ ይችላል ማለት ነው። ሌላው ኔፊዴፒን ብንጠቀም it is associated with a fewer side effects than magnesium or beta agonist therapy። በንጽጽር ኔፊዴፒንን ከማግኒዥየም እና ከቤታ አጎኒስት ጋር ብናነጻጽረው ፊወር የሆነ ሳይድ ኢፌክት ነው ያለው። ስለዚህ ኔፊዴፒንን ከ5 እስከ 10 ሚሊግራም መጠቀም እንችላለን። ሰብሊንጓሊ ኤቭሪ 15 to 20 minutes for a 3 dose ሊሰጥ ይችላል ማለት ነው። ሶ once stabilized ከሆነ በኋላ ግን ከ10 እስከ 20 ሚሊግራም ሜይ ቢ administered by mouth every 4 to 6 hours for preterm contraction ማለት ነው። stabilized ከሆነ በኋላ ይቻላል። ሶ አንቲኔታል ግሉኮኮርቲኮይድስ ሶ ቀደም እንዳልነው እነዚህን ግሉኮኮርቲኮይዶች የምንሰጠው ፎር ኤ ፐልሞናሪ ላንግ ማቹሬሽን ነው። ሶ ላንጉ ወይም ላንጉ ማቹር እንዲያደርግ ነው ማለት ነው። ኮርቲኮስቴሮይዶችን የምንሰጣቸው ኮርቲኮስቴሮይዶች ከረንትሊ አፕሩቭድ የተደረገው ቤታሜታሶል ነው። 12 ሚሊግራም ኢንትራማስኩላሪ ኤቭሪ 24 hours ፎር ኤ 2 ዶዝ። ቤታሜታዞል 12 ሚሊግራም በየ24 ሰዓቱ መስጠት እንችላለን ማለት ነው። ወይም ደግሞ ዴክሳሜታዞን 6 ሚሊግራም ኢንትራማስኩላሪ ኤቭሪ 12 hours ፎር ኤ 4 ዶዝ በአራት ዶዝ ከፍለን መስጠት እንችላለን ማለት ነው። ቱ ኤ ፕሬግናንት ውመን ቢትዊን 26 and 34 weeks of gestation who are at a risk of preterm delivery within the next 7 days at a risk of delivery ከሆነች እና በ26 እስከ 34 ዊክስ ኦፍ ጀስቴሽን መካከል ከሆነ ዴክሳሜታዞን 6 ሚሊግራም ብንጠቀም ሞር ቤኔፊታብል ሪኮመንድድ ነው፣ ፕሪፈረብል ነው ማለት ነው። ሶ ቤኔፊት ቢጊንስ ዊዝ ዴክሳሜታዞን within 24 hours ቤኔፊቱ ይጀምራል ማለት ነው። ሶ you should repeat the use of dose. So repeated use of dose is not does not improve fatal outcome. So እነዚህን ዴክሳሜታዞንንም ይሁን ቤታሜታሶንን ዶዙን ሪፒት እያደረግን ደጋግመን ብንጠቀም ምንም ጥቅም የለውም ማለት ነው። ስለዚህ የተባለው ወይ 12 ሚሊግራም ቤታሜታሶን ወይም ደግሞ 6 ሚሊግራም ዴክሳሜታዞን መጠቀም በቂ ነው ማለት ነው። ዶዝ ብንጨምር የሚያመጣው ተጨማሪ ለውጥ የለም። ሌላው ቶፒክ ሰርቫይካል ሪፕኒንግ ኤንድ ሌበር ኢንደክሽን የምንለው ነው። ሶ ሰርቫይካል ሪፕኒንግ እና ሌበር ኢንደክሽን ላይ የምንጠቀማቸው ሜንሊ ፕሮስታግላንዲን አጎኒስቶችን ነው። ሶ ፕሮስታግላንዲን ብዙ ታይፕ ኦፍ ፕሮስታግላንዲን አለ። ፕሮስታግላንዲን ኢዋን አለ፣ ኢቱ አለ። ሶ ኢቱ አናሎግ አለ፣ ኢዋን አናሎግ አለ። ኢዋን አናሎግ የምንለው ሚሶፕሮስቶል ነው። ሶ ይሄኛው ሚሶፕሮስቶል የምንለው በጣም ኢፌክቲቭ ነው። አጌን ኢንኤክስፔንሲቭ ነው። አንደኛ በጣም ኢፌክቲቭ ነው ሚሶፕሮስቶል፣ ሁለተኛ ደግሞ ኢንኤክስፔንሲቭ ነው፣ ውድ አይደለም እና it is used for a cervical ripening and labor induction but it is not approved for a cervical ripening and has been associated with uterine rupture. The problem with using this misoprostol ወይም prostaglandin E1 analog is that it is associated with uterine rupture ሊያመጣ ይችላል ተብሎ ይታሰባል። አጌን ለሰርቫይካል ሪፕኒንግ ሚሶፕሮስቶል አፕሩቭድ አልተደረገም። FDA ሚሶፕሮስቶል ወይም ፕሮስታግላንዲን E1 አናሎግን ፎር ሰርቫይካል ሪፕኒንግ ተጠቀሙት የሚል ነገር የለም። ፕሮስታግላንዲን E2 አናሎግ ደግሞ ብንለው እነ ዲኖፕሮስቶን የምንለው ነው። ሶ ይሄን ዲኖፕሮስቶን is most commonly used pharmacologic agent for cervical ripening። ስለዚህ ለሰርቫይካል ሪፕኒንግ ሞስት ኮመንሊ የምንጠቀመው ሜዲኬሽን
ፕሮስታግላንዲን ኤቱ አናሎግ ወይም ደግሞ ዲኖፕሮስቶል ነው ማለት ነው። ሚሶፕሮስቶል ግን ምንድነው ብለናል ቀደም? ፕሮስታግላንዲን ኢዋን አናሎግ ነው። ኤፍዲኤ ለሰርቫይካል ሪፕኒንግ አፕሩቭ አላደረገውም። እንደውም ኢት ኢዝ አሶሺየትድ ዊዝ ዩትራይን ራፕቸር ላይ ያመጣ ይችላል ተብሎ ይታሰባል። ኦክሲቶሲን ኢዝ ዘ ሞስት ኮመንሊ ዩዝድ ኤጀንት ፎር ሌበር ኢንዳክሽን። ሶ እነዚህ ከላይ ያላቸው ፎር ሰርቫይካል ሪፕኒንግ እንጠቀማቸዋለን። though misoprostol is not approved for cervical ripening by FDA, ግን ኦክሲቶሲን ደግሞ አፍተር ሰርቫይካል ሪፕኒንግ ፎር ሌበር ኢንዳክሽን ሶ ሌበርን ኢንዲውስ ለማድረግ ኦክሲቶሲን እንጠቀማለን ማለት ነው። ሌላው ዲዩሪንግ ሌበር አናልጄዚያ ፔን ኪለር የምንጠቀማቸው ስትወልድ በምትወልድበት ሰዓት የምንጠቀማቸው ፔን ኪለሮች አሉ። እነዚህ ፔን ኪለሮች ኢንትራቬነስ ሊሰጡ ይችላሉ፣ ኢንትራማስኩላር ሊሰጡ ይችላሉ። ናርኮቲኮች ናቸው በብዛት ማለት ነው። እና ሜፕሪዲን፣ ሞርፊን እና ፌንታናይል ማለት ነው። በተለይ በውጭ ሀገር ውስጥ በጣም አቢዩዝድ የሚደረጉ አሁንም በጤና ተቋም ውስጥ አቢዩዝድ የሚደረጉ ሜዲኬሽኖች ናቸው። እነዚህ ኮንትሮል ሰብስታንስ የምንላቸው እነ ሞርፊን እና ፌንታናይል ሃይሊ ፔንን ኢንሂቢት ማድረግ ይችላሉ እና ሀይ የሆነ ኢፎሪያ ሊያመጡ ስለሚችሉ አቢዩዝ ይደረጋሉ። ግን ኢን ሌበር አናልጄዚክ እነዚህ ናርኮቲኮች እንጠቀማቸዋለን። ዞስ አር ኮመንሊ ዩዝድ ቱ ትሪት ዘ ፔን አሶሺየትድ ዊዝ ሌበር። ከምጥ ጋር ተያይዞ የሚመጣውን ፔን ትሪት ያደርጉልናል፣ ሪሊቭ ያደርጉልናል። ግን አንዳንዴ በጣም ከባድ ሲሆን ኢንትራቬነስሊ እንሰጣለን። በጣም ከባድ ሲሆን ብሎክ እናደርገዋለን። ሶ አድሚኒስትሬሽኑ በተለያየ ወይ አድሚኒስተር ይደረጋል። ሶ ኢት ኢዝ ኮምፔርድ ቱ ኤፒዱራል አናልጄዚያ the parenteral opioids are associated with a lower rate of oxytocin augmentation, shorter stage of labor and a fewer instrumental delivery. so ከኤፒዱራል አናልጄዚያ ጋር ሲገናኝ ፓሬንተራል ኦፖይዶች ሎወር ሬት ኦፍ ኦክሲቶሲን አግመንቴሽን ያላቸው የሚፈልጉትም ኢንስትሩመንት በጣም ቀላል ነው ዴሊቨር ለማድረግ ያን ያክል ከባድ አይሆንም። ፓሬንተራል ኦፖይዶች ይሄ በኢንትራማስኩላሪ ሊሆን ይችላል፣ ኢንትራቬነስሊ ሊሆን ይችላል፣ ሰብኩታኔስሊ ሊሆን ይችላል ማለት ነው። ፓሬንተራል የምንላቸው እነሱ ሞር ያን ያክል እቃ አይፈልጉም። እነዚህ ኤፒዱራል አናልጄዚያ ግን የምንላቸው በጣም ብዙ እቃ ይፈልጋሉ። አድሚኒስተር ማድረግ እነሱንም ትንሽ ይከብዳል። ኤፒዱራል አናልጄዚያ ኢንቮልቭስ አድሚኒስተሪንግ አን ኦፖይድ ኦር አን አነስቴቲክስ እነ ፌንታናይል ወይም ቡፒቫኬን። ፌንታናይል ስንል ኦፖይድ ነው፣ ቡፒቫኬን ስንል አነስቴቲክስ ነው። ሶ ኤ ካቲተር ኢንቱ ዘ ኤፒዱራል ስፔስ ቱ ፕሮቫይድ ፔን ሪሊፍ። ሶ ኤፒዱራል ስፔስ የምንለው ይሄ ፔን ኬሚካሎች የሚያልፉበት ፓዝ ነው እና ይሄን ፓዝ ካቲተር አስገብተን በካቲተሩ በኩል ነው እነዚህ ፌንታናይል እና ቡፒቫኬንን አድሚኒስተር የምናደርገው። ሰው ካቲተር ያስፈልጋል። አድሚኒስትሬሽኑ ትንሽ ከበድ ይላል፣ እንደ ፓሬንተራሉ አይቀልም ማለት ነው። ኤፒዱራል አናልጄዚያ ኢዝ አሶሺየትድ ዊዝ ኤ ሎንገር ስቴጅ ኦፍ ሌበር ኤንድ ሞር ኢንስትሩመንታል ዴሊቨሪ ዛን ኤ ፓሬንተራል ናርኮቲክ አናልጄዚያ። other options for labor analgesia includes spinal analgesia and nerve block። ሌሎች ኦፕሽኖች አሉ። ኤፒዱራል አናልጄዚያ ካልሰራ ስፓይናል አናልጄዚያ እና ቅድም እንዳልኳችሁ ነርቭን ሙሉ በሙሉ ብሎክ ማድረግ ይቻላል። ሶ ነርቭ ሙሉ በሙሉ ብሎክ ተደረገ ማለት ከዩትራይን አካባቢ የሚመጣው ማንኛውም ፕሮስታግላንዲን ሚዲየትድ ፔን ኖሲሰፕሽኖችም ሊሆኑ ይችላሉ። የተለያዩ ፔኖች ወይም ፔንን የሚያስተላልፉ ኒውሮትራንስሚተሮች አያልፉትም ማለት ነው። ቢኮዝ the nerve is already blocked ማለት ነው። ፖስትፓርተም ኢሹስ ይሄኛው ከውለት በኋላ ያሉ ኢሹዎች ናቸው። ድራግ ዩዝ ዲዩሪንግ ላክቴሽን። ሶ ላክቴሽን ወይም ጡት በምታጠባበት ጊዜ የምትጠቀመው መድኃኒት ምን አይነት መድኃኒቶች ናቸው መሆን መቻል ያለባቸው ስንል የማያልፉት መድኃኒቶች ብረስት ወይ ቤሪየር ለማለፍ ላይክ አሁን ወደ ሲኤንኤስ ሊሆን ይችላል፣ ወደ ፕላሴንታል ቤሪየር ሊሆን ይችላል። ወደ ሲኤንኤስ ቢቢ ብለድ ብሬን ቤሪየር ነው። ወደ ህፃኑ ደግሞ ፕላሴንታል ቤሪየር አለ። ልክ እንደዛ ሁሉ ወደ ጡትም ሲኬድ ቤሪየር ያለው ብረስት ጋር ስንደርስ ማለት ነው። ስለዚህ ያን ቤሪየር አልፎ መሄድ የሚችለው አንደኛ ሞለኪውላር ዌይቱ በጣም ትንሽ የሆነ ሜዲኬሽን ማለፍ ይችላል። ሁለተኛ ደግሞ ነን ቻርጅድ የሆነ፣ ሶስተኛ ደግሞ ሃይሊ ሊፖፊሊክ የሆነ ነው ማለት ነው ማለፍ የሚችለው። ስለዚህ ከነዚህ በተቃራኒ ያለ ሜዲኬሽን ማለፍ አይችልም ማለት ነው። ሶ በጣም መጠንቀቅ አለብን እነዚህዎቹ ሜዲኬሽኖች ነው። ማስታይተስ የምንለው ኢት ኢዝ ዩዥዋሊ ኮዝድ ባይ ስታፊሎኮከስ አውረስ
ኢኮላይ እና ስትሬፕቶኮከስ ነው። ማስታይተስ ኢንፍላሜሽን ነው። ይሄን ኢንፍላሜሽን የሚያመጡት አይዘር ስታይፍሎኮከስ ናቸው። ስታይፍሎኮከስ አውረስ ነው ወይ ኢኮላይ ነው ወይ ስትሬፕቶኮከስ ነው ማለት ነው። ትሪትመንት ኢንክሉድስ 10 to 40 days of antibiotics ከ10 እስከ 14 ቀን አንቲባዮቲኮችን መጠቀም ይጠይቃል። ትሪትመንቱ ማስታይተስን ትሪት ለማድረግ ሰው እነዚህ ሜዲኬሽኖች እነ ክሎክሳሲሊን፣ ዳይክሎክሳሲሊን፣ ኦክዛሲሊን እና ሴፋሌክሲን ሊሆን ይችላል። ቤድ ሬስት፣ አዲኪዩት የሆነ ኦራል ፍሉድ ኢንቴክ ያስፈልጋል። አናልጄዚያ እና ፍሪኩዌንት የሆነ ኢቫሉዌሽን ኦፍ ፖስት ሚልክ ኢዝ ኢምፖርታንት ኢን ኬዝ ኦፍ ማስታይተስ። ሶ ፖስት ፓርተም ዲፕሬሽን ደግሞ የምንለው አለ። ይሄኛው ከውልደት በኋላ ያሉ ዲፕሬሽኖች ናቸው። ነን ፋርማኮሎጂክ ሜዲኬሽን አለ፣ ነን ፋርማኮሎጂክ ሞዳሊቲ አለ፣ ፋርማኮሎጂክ ሞዳሊቲ አለ። ነን ፋርማኮሎጂካሊ ከወለደች በኋላ ዲፕሬሽን እንዳይኖር የሚያደርገው ያው ፋሚሊ ሰፖርት ነው። ፋሚሊ ሰፖርት፣ ኢሞሽናል ሰፖርት መኖር መቻል አለበት። ፍሮም ፋሚሊ ኤንድ ፍሬንድ ኢሞሽናል ሰፖርት መኖር አለበት። ኤዱኬሽን አባውት ዘ ኮንዲሽን ኤንድ ሳይኮቴራፒ፣ ይሄ ኮንዲሽን አስቀድሞ እንደሚመጣ መናገር፣ ማስተማር፣ ማስረዳት እና ሳይኮቴራፒ መጠቀም እንችላለን። ሶ ድረግ ግዴታ መጠቀም ደግሞ ካለብን ሁለት ሜዲኬሽኖች መጠቀም እንችላለን። የትራይሳይክሊክ አንታይ ዲፕሬሰንቶች እነ ኖርትሬፕቲሊን እና አሚትሪፕቲሊን እነ ክሎሚፕራሚን እነ ዴሲፕራሚን ምናምን እነ ቡፕሮፒዮኖች ምናምን መጠቀም እንችላለን። ወይም ፍሉቮግዛሚንም መጠቀም እንችላለን ማለት ነው። ወይም ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተሮችንም መጠቀም እንችላለን ማለት ነው። ግን ፕሪፓርተም አሁን ይሄ ፖስት ፓርተም ስለሆነ ነው እንጂ ዲዩሪንግ ፕሬግናንሲ ላይ ግን ዲፕሬሽንን ለማከም የምንጠቀመው ሜዲኬሽን ቲሲኤ ነው ወይስ ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር ነው? ኤስኤስአር አይደለ? ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተርን ብቻ ነው የምንጠቀመው እንጂ ቲሲኤ ዲፕሬሽንን ለማከም ኢምፕሬግናንት ውመን አንሰጥን። ግን ፖስት ፓርተም ላይ ግን ሜዲኬሽን አስፈላጊ ከሆነ ቲሲኤን መጠቀም እንችላለን። ሶ ሪላክቴሽን ላይ ደግሞ የምንጠቀመው ሜዲኬሽን ሜቶክሎፕራማይድ ነው። 10 ሚሊግራም ነው። ከ7 እስከ 14 ቀን እንጠቀማለን ማለት ነው። ሶ it should be used only if non-drug therapy is ineffective. So this all about pregnancy related disorders and medication used in pregnancy. So አጠቃላይ ይሄኛው ሲሪየስ በዚህ ያበቃል። በሚቀጥለው menstruation related disorder እና ስለ contraception የምናይ ይሆናል። Thanks for listening. Don't forget to subscribe. ፓፒዮን ነበርኩኝ። አመሰግናለሁ።